سلام سلام تينا سلام تنايت كبراتو channel بيسووتش دي ناتشو زاري مجد عم ليو بون فيديو شنو تغناني نو بنزي فيديو زنا فتادو دمو كوم نغر تاغني اللهچو ودا فيديوچ اني سوسي سربين بتام نو دسيمني سوسي غافاين بتام نو مودا سوسي نقين سي سربين بتام نو دسيمني لمن بتام بزو سوت نالبات كوشم بلو منيتا منيتاچو ليغابو تشلالو بتسو بتناغراچو ليك غوادا ليقارو لا يوطو تشلالو نا اني بتقاراني دمو يقرصنيال يسرانيال بدنب اندبرتا نو يا ابسراچين سي انديت ادرگي مسرات اندالبي انديت ادرگي مارك اندالبي ايقونكو سايون ايترامر قساياچوالو መንፈሰት እንጋራች ዲቫይዝ ወይ በጣም መንፈሰት እንጋራነች ልጅናት ሰው ሲታይቸኝ ሲሰድበኝ ኮሜንት ላይ ሊሆን ይችላል በሚሰደይ ሰዓት ያጠነክረኛል ያበረታኛል እያለች ነው በነገራችን ላይ አድናቂዎቼ በጠየቃችሁ መሰረት ያው ቲክቶክ ላይ መጥቻለሁ ፎሎ አርጉኝ ካሁን በኋላ እንግዲህ ቪዲዮዎችን ለቃለሁ እኛ በደንብ ነው ፎሎ እናረጋለን ሳይፍሻስ ፎሎ እናረጋለን አይደለም ቲክቶክ ላይ መጣ ባለ ጉዳይ ካለ ህይወት አለ በእግር መሄድ ምን ያረጋል በእጅ ኬርክ ግንባር ቦታ ይሰጣል ይላል አይ ተወና ህይወት ዘራች በቃ ተወና ህይወት ሲኖረው አይ ይሄ ምን ወጥ ነው እሱ አተርክክ አተር ተከክቶ አው አው በምን ያው በባህላዊ መንገድ ከሆነ በድንጋይ ማለት በድንጋይ ወፍጮ ማይ ጋድ አባሽ አንዴ ተጨካክኗል በእናትሽ በድንጋይ ወፍጮ አረ ማሟላቀ አተር ተከክቶ በድንጋይ ምናምን እንዴ ነው አራርዝነት አራር ብዙ ጊዜ ያው ባልና ሚስት ወይ ጓደኛሞች ወንድ ከፍ ሲዝቅ ሲል ነው የሚታወቀው አይደለ? እሷ ግን ርዝመቷ እንዴት? በጣም ደስ ይላል ግን ቪዲዮውን በደንብ አይታችሁታል ግን ምን ይሆን ነው? እርግጥ ግን የሚሰራው ፕራንክ በጣም የሆነ ሳለ አደጋ ውስጥ እንዳይጥለው ያፈራው ታርከ በጥፊ ልትመታ ነው ስለ ግን ምን አይነት ጌም ነው ምን አይነት ጨዋታ ነው አላማውስ ምንድነው እንደዛ አይነት ጨዋታ ማለት ነገር አምናለሁ ምንም ነገር ዘላለም አይደለም በተለይ ከላይ የምናየው በትመልክ ሁሉ ጠፊ ሐላፊ ነው በጊዜ ሂደት በመናምን ያልፋል የፈጣሪ እጅ ስራ ሁሉ ተዋበ ነው በያምናለሁ ውበት እንደ ተመልካቹ እንደ አካባቢ ምናምን ይለያያል የጋራ የሆነ ነገር መግባቢያ ቋንቋም ሊሆነን የሚችለው ወይም ደግሞ ዘላለም አይብለን ሰው ልቡስ ልናስቀምጥ ምን ይችላል ውስጣዊ ውበታችን ነው ውስጣዊ ማንነታችን ነው በርግጠኛነት መጥፎ ልጅ አይደለም መጥፎ ልብ የለኝም መጥፎ ልብ የለኝም ይሄን በርግጠኛነት መናገር እችላለሁ ሌላውን ሰዎች የሚሞሉት ቢሆኑም ማለት ነው በእምነትና በቅንነት ሁሉ ነገር ይቻላል ብያምናለሁ ቅን መሆን አይከፈልበት መልካምነት አትከፍልበት ጥሩ በማድረግ ውስጥ መልካም በመሆን ውስጥ ለሰዎች የደስታ ምንጭ በመሆን ውስጥ የሚገኝን እርካታ የሚያክል እዚህ ዓለም ላይ ምንም ነገር አለ በያላምን ምንም ነገር አለ በያላምንና ሁሌ እንደዛ ለሆን ነው የምጥረው ሁሌ ያንን ነገር ለማስቀረት ነው የምጥረው እስካለን ደስትርፋችን እሱ ነው እናስቀምጠው ነገር እሱ ነው በያምናለሁ
መሰረት መብራት ባንዶ የተናገረችው ነበርና ንግግሯ እንዲያጥንትን ሰርስሮ ነው የሚያወው። መሲ ዋው ንገር ማለት እ አክስቴ በዛ ወይ አላበዛው እንዴ አበዛው ዱዱ አበዛው በጣም እንዴ ሞኖኖ ምን አውቅ እንዴ ምን አውቅ እኔ ሆ እስቲ ጣጣ ጣጣ ያረክሽ እኔ ፍቅር ጣጣ ያረክሽ ረጠብ ያረክሽ ጉሮሮሽን በጣም ተናደሻል በጣም ተናደጅ አዎ ያናዳል ነገሩማ አጋው ማናክ ቴቤዝ አዎ ያናታ በጣም ደህ ሆ አረች ፈላይች ፈላ እንዴት ነው እንደትልክ ነው አክት የምታረገው እንደትልክ ሰው ነው የምታወራው እ እኔ ስለማይስተር ደስ አደይልን አውድ እና የተከበራችሁ ቻናል ቤተሰቦች በቪዲዮቹ ዘናፈታ እንዳላችሁ አምናለሁ።